ሰላም፣ እንደምን አላችሁ ውድ ተመልካቾቼ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩት እንዲህ እንደምታዩት ቆንጆ የሆነ የዶሮ አርስቶ ቀለል ባለ መንገድ እንዴት አርጌ እንደማዘጋጅ የሚያሳይ ቪዲዮ ነው። እንደምትወዱ ተስፋ አደርጋለሁ። አብራችሁን ቆዩ። አርስቶውን ለመስራት እንግዲህ ሙሉ ዶሮ ያስፈልገናል። በደንብ አጥቤው በሎሚ ዘፍዝፌዋለሁ። የምጠቀማቸው ቅመሞች አንዳንድ የሻይ ማንኪያ ጨው፣ ከሙን፣ ቁንዶ በርበሬ፣ የዝንጅብል ዱቄት፣ የድንብላል ዱቄት፣ የነጭ ሽንኩርት ዱቄት፣ በርበሬ፣ 6 የሾርባ ማንኪያ የወይራ ዘይት፣ የስጋ መጥበሻ እና አንድ የሻይ ማንኪያ ፓፕሪካ እጠቀማለሁ። ከለሩን ቆንጆ እንዲያደርግልን ነው እንጂ አለመጠቀምም እንችላለን። ዝርዝራቸውን ከስር አስቀምጥላችኋለሁ። ቅመሞቹን ሁሉንም ወደ ዘይቱ ገለብጣችኋለሁ። እና በደንብ አድርጌ አደባልቀዋለሁ። ዶሮውን ከውሃ አውጥቼው ካጠብኩበት ውሃ አውጥቼ በፔፐር ታወል በደንብ አድርቄዋለሁ እና ቅመሙን በደንብ አድርገን እናዳርሰዋለን። በደንብ እንዲህ ከቀባኋት በኋላ ሮዝመሪ ውስጡ ከተከታለሁ። ሮዝመሪን ብቻ ነው ውስጡ ምከተው። ከዛም እግሩን እዚህ ጋር አሉሚኒየም አለኝ ጥቅልል አድርጌው ነው እግሩን አስረዋለሁ። ኦቭናችንን በ375 ዲግሪ አሙቀን እናስገባዋለን። ከአንድ ሰዓት እስከ አንድ ሰዓት ተኩል ባለው ውስጥ በደንብ ይበስልልናል እና እንዲቀመመነው 2 ሰዓት ወይም ከዛ በላይ ብናቆየው ኦቭን ከማስገባታችን በፊት ቅመሙ በደንብ ወደ ውስጥ ይገባልናል። ከጊዜ ካለን ደግሞ ማታ ቀመመነው አድረን ለንጋታው ማስገባት እንችላለን እና አሁን በ375 ዲግሪ ኦቭን አስገባዋለሁ። እሺ ተመልካቾቼ፣ ለአንድ ሰዓት አብስዬው እንዲህ በስሎልኛል። አሁን መልሼ ለ30 ደቂቃ የሚሆን አስገባዋለሁ እና የራሱን መረቅ እንዲህ ላዩ ላይ አፈስበታለሁ። ሁሉም ላይ አፈስበታለሁ። ከዛም ላዩ ቆዳው እንዳይቃጠልብኝ ዝም ብዬ ጣል አረግበታለሁ። በደንብ አልሸፍነውም። አሉሚኒየሙን ጣል ብቻ ነው ከላይ ማረገው እና ለ30 ደቂቃ መልሼ አስገባዋለሁ። ይሄንን ይመስላል እንግዲህ ተመልካቾቼ። በጣም ቆንጆ የሚጣፍጥ የዶሮ አርስቶ ነው። ቀለል ባለ መንገድ በደረቅ ቅመሞችና በስጋ መጥበሻ
እንደዚህ አድርገን ቆንጆ የሆነ የዶሮ አርስቶ ማዘጋጀት እንችላለን ማለት ነው። እና ይሄን ቪዲዮ ከወደዳችሁት ላይክ ሼር አድርጉ፣ አስተያየትም ካላችሁ ጻፉልኝ። ቻናሌ አዲስ የሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ። ሰብስክራይብ በማድረግና የደውል ምልክቷን በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ ይደርሷችኋል። ለነባሮች ደግሞ ስለምትሰጡኝ አስተያየትና ድጋፍ ከልብ ያመሰግናለሁ። በሌላ ቪዲዮ ደግመን እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩኝ።